ደሜን ለወገኔ የድለት ቲቪ ተከታታዮቻችን ዛሬ ሐዋሳ ከተማ ላይ አሪፍ ፕሮግራም ተዘጋጅቷል። በደቡብ ክልል ርዕሰ መስተዳድር በሐዋሳ ከንቲባ እንዲሁም በናፖሊዮን ታዬ ፕሮዳክሽን ተዘጋጀ የደመለገስ ፕሮግራም አለ። እዚህ የደመለገስ ፕሮግራም ላይ የተለያዩ ታዋቂ አርቲስቶች ተሳትፈውበታል። ከታዋቂ አርቲስቶች መካከል አንዱ ምንወደው ምናደንቀው አርቲስታችን አርቲስት ይገረም ደጀኔ ነው። ከሱ ጋር አጠር ያለች ቆይታ እናደርጋለን። አብራችሁን ቆዩ። ገረምዬ እንኳን ደህና መጣህልን። እንኳን ደህና ቆየሽኝ። እንዴት ነው ዛሬ ተገናኘን? ደም የመለገስ ፕሮግራም ላይ ነው። እንዴት አየው ፕሮግራሙን? እናንተ ናችሁ እያስተባበራችሁ ያላችሁ እና ፕሮግራሙ እንዴት ነው? በጣም ደስ ይላል። ያው ሰዎች ጋር የደረሰ ሀሳብ ነው። ደም እንግዲህ በተለያየ ምክንያት የጤና ጦት ለደረሰባቸው ይሁን ድንገተኛ አደጋም ለደረሰባቸው ይሁን ላይክ ሰዓት ካተለው መኪና አደጋም ይሁን በካንሰር በተለያየ ሁኔታ ለሚሰቃዩ ሰዎች በህይወትና በሞት መካከል ያለ ደም መኖር የማይችሉ ሰዎች አሉና ለነሱ ከኛ በቀላሉ የሚወጣው ደም ደርሷቸው ወደ ጤናቸው መመለስ ቀላል የበጎ ስራ አይደለምና ይሄንን ደግፈን እንከሰከሳለን። ያጋጣሚ የኢትዮጵያ ደም ባንክ አምባሳደርም ነኝ። ስለዚህ አላማው በቀጥታ ይመለከተኛልና ናፖሊዮን ፊልም ፕሮዳክሽን ይሄንን ሐሳብ ይዞ ሲንከሳከስ ከደም መለገሱ ባሻገር የሰላም ሐሳቡን በትልቁ ሁኔታ ይዞ ሲነሳ የሚመለከተን እንደ ዜጋ እንደ ሙያተኛ ሳይሆን እንደ ዜጋ ማህበራዊ ኃላፊነቴን መወጣት አለብኝ ከሚል ሐሳብ ይሄንን እንቅስቃሴ ተቀላቅለናል። እንግዲህ ሶስተኛ ቀናችን ነው ዛሬ። ከማክሰኞ ጀምረን ነው ደም ሲሰጥ የነበረው። በጣም ጥሩ ነው እንቅስቃሴው። ሐዋሳ ላይ የተለያዩ ቦታዎች ላይ ሪሞት ኤሪያዎች ላይ በሞባይል መልክ እንደዚህ በተንቀሳቃሽ መልክ እየሰራን ያለ ነው። ከምንም በላይ ግንዛቤ ማስጨበጡ በጣም ደስ ይላል። ሐዋሳ ከተማም ያለው የሰው እንቅስቃሴ በጣም ደስ ይላል። ግንዛቤውም በጣም አሪፍ ነው። ብዙ ሰዎች ይሰጣሉ። የምናገኛቸው ሰዎች ራሱ ባይሰጡ ቅርብ ጊዜ የሰጡ ሰዎች በጣም አክቲቪቲ እንዳላቸው ደም በመስጠቱ ላይ ምናምን ይነግሩናል። እንዴት ነው ታዲያ ምላሹ? የሐዋሳ ህዝብ ምላሹ እንዴት ነው? ደም በመለገስ ላይ ጊዜ አልፈጀባችሁም ሰውን ለማስረዳት ግንዛቤ ለማስጨበጥ? አሪፍ ነው። እንደ ሐዋሳ ከተማ ሳይሆን እንደ ኢትዮጵያም ትንሽ ደም መለገስ ላይ ያለን ግንዛቤ ደካማ ነው። ብዙ ጊዜ እንናገረዋለን። ደም መለገስን ላይክ ሁሉ ነገራችን ከደም ጋር የተያያዘ ነው። ወሬያችንም ደሜን ሰጥቼ ምናምን እንደዚህ ከደም ጋር ነው ብዙ ነገራችን፣ ደም መላሽ ጨምሮና ስለዚህ ደም መስጠት ማለት ልክ ከስጋው ላይ የሆነ ነገር ተቆርሶ እንደመሄድ ደም ሰጥቶ ሲሄድ አዙሮት እንደሚወድቅ በጣም እንደሚጎዳ ምናምን ከራሱ ላይ የሆነ ነገር እንደሚጎል ነው የሚታሰበውና ፍጹም ስተት የሆነ ነገር ነው። ከኋላችን የምታያቸው ሰዎች ያው ደም እየሰጡ እየተጫወቱ ጨዋታቸውን እያደረጉ ዘና ብለው ደማቸውንም ሰጥተው ተነስተው ወደ ቤታቸው ይሄዳሉ። እነሱ ግን በቀላሉ እንደዚህ የሰጡት ደም ቅድም እንዳልኩሽ በህይወትና በሞት መካከል ላለ ሰው መታደጊያ ነው። ለኛ እንዲቀላል በቀላል የሰጠናት ነገር ሰዎች ጋር ሲደርስ ቫልዩ በጣም ከባድ ነው። ስለዚህ ያ ነገር ሊታሰብበት የሚገባ ነውና ግንዛቤው ላይ በጣም ስራ መሰራት አለበት። እንደ ሐዋሳ አይደለም ማለት ነው። አንድ ልጅ አሁን አግኝቼው እዚህ ጋር ደም ስጥ ስለው ያለኝም ደም መስጠት ምንድነው? ደም መስጠት አይ ደም እንድትለግስ ምንድነው? ደም መለገስ አይ እንደዚህ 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 ለተች እንደዚህ ለሌላቸው ሰዎች እንደዚህ ነው ምናምን ስለው ገንዘብ ከፍላለሁ አለኝ። አይ ያረ እንደሱ አይደለም። ገብቶሻል? ምንም ውሃው የሌላቸውም ሰዎች አሉ። የዛን ያክል ደግሞ በደንብ ደግሞ ገብቷቸው አክቲቭሊ በጣም የሚሰጡ ሰዎች በርካታ ሰዎችም አግኝቻለሁ። እና እኔ በዚሁ አጋጣሚ እንደው እባካችሁ እኔ ለምሳሌ ከኦልሞስት 25 ጊዜ ሰጥቻለሁ። ምን ነው ክሪሊሻል? አዎ። እና ኢትስ ኖርማል። ምንም እኔ ሰጥቼ ተነስቼ ወደ ስራዬ ነው የምገባው። ምንም የማባክናት ሰዓት የለችም። ደም በመስጠት ውስጥ ምንም የሚፈጥረው ድካም የሚፈጥረውም የጤና ችግር ስለሌለ ወደ ስራዬ ነው የምሄደው። እና ሐዋሳም ላይ ያለው ያየሁት ሌሎች ክልሎችም ላይ እንደ ሀገርም ያየው ትንሽ የግንዛቤ ችግር አለ። ያም ሆኖ በተወሰነ መልኩ ተቀርፏል። ቢያንስ ትላንትና ደም አንቺ ብትታመሚ ቤተሰቦችሽ፣ እህት ወንድም፣ እናት አባት ነበር ደም ሰጥተውሽ የሚታደጉሽ። አሁን ግን ቢያንስ እሱን ነገር መቀየር ተችሏል። ማንም ዜጋ ከታመመ ደም ማግኘት የሚችልበት አድቫንቴጅ ተፈጥሯል። ይሄ የሆነው እንደዚህ አይነት ስራዎች እየተሰሩ ነው። ስለዚህ ሌሎች ዜጎችም ነገ አንቺ ትታመሚ፣ እኔ ልታመም፣ ማን ይታመም እርግጠኞች አንሆንም።
ደም ያስፈልገናል ባንድም በሌላም። ዛሬም ሰጣው ደም ነገ ለራሴም ሊሆን ይችላልና ግንዛቤው ኖሮን ብንሰጥ መልካም ነው። ለምን ተመረጣችሁ? ለምን ተመረጣችሁ መስላችኋል? እንግዲህ እንደምናየው ታዋቂ አርቲስቶች ናቸው ያስተባበሩ ያሉት አንተን ጨምሮና፣ አርቲስት መመረጡ ምንድነው ጥቅሙ? ሰው ምን የተለየ ነገር ቢኖር ያረጋል? ለማህበረሰቡ ቅርብ ነሽ በሙያ ከሌላው ዘርፍ ይልቅ ቤት ሁለት ለት ስለምትሄጂ እንደ ቤተሰብ እንደ ወዳጅ ነው የሚያይሽ። ስለዚህ አንቺ በተለያየ ስራዎች ሙያተኛውን ይወዳል ያከብራል። ስለዚህ ከእንደነዚህ አይነት ሰዎች ጋር አብሮ ኢንቮልቭ ማድረግ ተሳትፎ ማድረግ ማህበራዊ ኃላፊነትን መወጣት ብዙ ሰው ይወደዋልም ደስ ይለዋልም። ከዛ ባሻገር ደግሞ እንዳልኩሽም ለምሳሌ እኔ አምባሳደር ስለሆንኩ አይደለም ደም የለገስኩት ከዛ በፊት ነው አሁን ያልኩሽን ቁጥር ደም የለገስኩትን ከዚህ በኋላም ይቀጥላል። ስለዚህ እነዚህ ነገሮች ምክንያት ይሆናሉ ብዬ አስባለሁ። በነገራችን ላይ ገረም ደጀኔ ሁላችንም እናቀው ሞጋቾች ፊልም ላይ ነው ተከታታይ የቴሌቪዥን ፕሮግራም ላይ አይደለ? አዎ እዛ ላይ እናቀዋለና አጋጣሚ ሆኖ ዶክተር ነበርክ እሚሰራውም ያው ቀረጻውም የነበረው ሆስፒታል ውስጥ ነው። የት ነው ካልተሳሳትኩ? አለርት ሆስፒታል ነው። አዎ አለርት ሆስፒታል ያለውና እዛ ቀረጻ በቀረጻው ወቅት እንደዚህ የሆነ ችግር አጋጥሞት ደም አስፈልጎት በደም እጦት ምክንያት የሞተ ሰው ታውቃለህ? ምን አጋጥሞ ያውቃል? እንዴ አጋጣሚ አይ የተለመደ ነው እንዴ አይነት ነገሮች። አሁን ላይ እንዳልኩሽ ይሄ ችግር ተፈጥሮ ተቀርፏል። የሆኑ አመታቶች በኋላ ደም ችግር የሚባል ነገር የለም። ደም ችግር ስልሽ አሁንም እጥረት የለም አይደለም። የታሰበውን ከ100% ድንገት 70% ወይ 60% ተሳክቶ ይሆናል እንጂ ገና ማሳካት ይጠበቅብናል። እንዲህም ሆኖ እዚህኛው ዘመን ላይ እንደሱ አይነት ነገር የለም። በቀደሙት ዘመናት ነው እንደዚህ በደም ማጣት ግንዛቤ ለምሳሌ ይሻላል ሰው ትንሽ እየተረዳው ነገር አለ ይመስላል። አዎ አዎ እንዳልኩሽ ደም ማሰባሰቡ በጣም በከፍተኛ ሁኔታ እየተሰራ ስለሆነ አሁን ቤተሰብ ማስቸገር ደም ካላገኘሽ ምናምን የሚባሉ ነገሮች እየቀነሱ ነው። ግን ይሄ በጎ ፈቃደኝነታችን ካልቀጠለ ግን በደም በካንሰር የሚሰቃይ ትንሽ ህፃናት አሁን ብታይ በጣም ያሳዝንሻል። የአምስት ዓመት የሰባት ዓመት ምናምን ልጆች በደም ነው የሚኖሩት። ኤቭሪዴይ ደም እየወሰዱ ነው የሚኖሩት። እና እነዛ ልጆች ደም ካጡ በቃ መኖር አይችሉም። በመኪና አደጋ የሚጎዳ በእሳት ቃጠሎ በተለያዩ ሲቹዌሽን ውስጥ ያለ በዛ ላይ ደግሞ ደስ የሚልሽ አንድ ጊዜ የሚሰጠው ሰው አሁን ለምሳሌ አንድ የሚሰጠው ደም ድሮ ሳይጣራ ለሁሉ ከኔ የሚወሰደው ደም ለአንድ ሰው ይሰጣል የሚፈልግ ሳይጣራ ማለት የተጣራ ደም የተመረመረ ደም ነው። ነገር ግን ለበሽታው የሚያስፈልገው ነገር አይደለም የሚሰጥ የነበረው። አሁን ግን ሳይንሱም ዘመኑም የተሻለ በመሆኑ የአንድ ሰው ደም 3 ቦታ ተጣርቶ ይከፈላል። ስለዚህ ከኔ የሚወጣው ደም ለተለያየ ችግር ላለባቸው ሰዎች ነው የሚሰጠው። ስለዚህ በጣም እንግዲህ እኔ አንድ የምሰጠው 3 ሰዎችን ይታደጋል ወይ ደግሞ ለ3 ሰዎች አገልግሎት ይውላል ማለት ነውና ቀላል ነገር አይደለም። ይልቅ ወደዚህ ደም ልገሳ የገባሁት ያጋጣሚ ኮሞሮስን ፊልም ቀረጻ ስንሰራ ደም ባንክ ደም የመስጠት እንትን ነበረው። ያኔ እንደዛ ነበረ ለባለቤትሽ ወይ ለልጅሽ ቅድም ያወራ ነው በዛ መልኩ ነበርና ያጋጣሚ እዛ ቀረጻ ሄጄ ነው አይ ለምን ለቀረጻ ብሎ ዝም ብሎ የውሸት ከመሆን የእውነት ደም ሰጥቼ ጀመር ተብሎ በዛ ምክንያት ነው ጀመረው። አሃ ስለዚህ ታሪክ አለው መነሳት የዛን ጊዜ ነው ለመጀመሪያ ጊዜ ሰጣው እና እንዴት ነው ስሜት? አይ መርፌ በጣም ነው የምፈራው። በጣም መርፌ አልወድም። እስከዚህ እድሜ ድረስ ነርሶች ለሁለት ምናምን ተይዤ ነው መርፌ እንኳን አሞኝ እጄ ከተወጋው የእውነት አይ እንትን ነኝ አልችልም ማለት ነው። ነገር ግን ይሄ አላማው ይበልጣል። አላማው ትልቅ ነው እና ለመድኩት። ሰውም አንተን እያየ ነው የሆነ የሚነሳሳው ሴንስ አደረኩት። አይ ለመድኩት። አሁን ኢንጆይ ያደርገዋለሁ ከእኔ በላይ ብዙ በህመም የሚሰቃዩ ሰዎች ጋር ስለሚደርስ ደስ ይልሻል። በጣም አሪፍ ቆይታ ነው ያደረግነው። ይገረም። በጣም እናመሰግናለን። እኔም በጣም አመሰግናለሁ። በመጨረሻ ማስተላለፍ የምፈልገው ነገር አለ። ለወጣቱ ማስተላለፍ የምፈልገው መልእክት ካለ የበለጠ ይሄ ደም መለገስ ፕሮግራም ከአዛውንቱ ከህፃናቱ የበለጠ የሚመለከተው ወጣቱን ይመስለኛል። ምክንያቱም ወጣት ይበዛል አሁን ላይ። ስለዚህ በጣም ብዙ ስራ መሰራትም ያለበት ወጣቱ ላይ ነው። ስለዚህ መልእክት እንደ አርቲስትነት ምን የምታስተላልፈው መልእክት አለ? በነገራችን ላይ ዋናው ግቡ ይሄ ነገር ከሰላም ጉዞ ጋር የተያያዘ ነው። በቀጣይም እንዳልኩሽ ገና የሚደረጉ የሚከናወኑ ፕሮግራሞች አሉ። ሐዋሳ ላይ ደም መስጠቱ አንዱ የፕሮግራሙ አካል ነው። ስለዚህ ደስ ይላል። ይሄው ዛሬ ሐዋሳ ከተማ ላይ መሀል አደባባይ ላይ እንደዚህ ቁጭ ብለን እያወራን ነው። ሰዎች ከበውን ደስ በሚልና ሐዋሳ ከትላንትናው ዛሬ የተሻለ እንቅስቃሴዎች ምናምን አሉ እና ይሄ ሁሉ ነገር የሚኖረው ሰላም ሲኖር ነው ማለት
መቼም ሰው ቢዳር የሚጨበጨበው ሰው ቢሞት የሚለቀሰው ምናምን የሚባለው ሰላም ሲኖር ነው እና በዚህ መልኩ እንዲቀጥል እንፈልጋለን። ምክንያቱም በዚች ደሃ ሀገር ላይ ችግር ጨምረንባት፣ አለመግባባት ጨምረንባት፣ አለመስማማት ጨምረንባት ጭራሽ ወደ አዘቅት ነው የምንከታት፣ ወደማንወጣበት ችግር ነው እና ወጣቱ የለውጥ ኃይል ነው። ሀገሩን መለወጥ የሚችል ማለት በጣም ኢነርጄቲክ ኃይል ነው። ለክፋትም ለመልካምነትም መጠቀም ይችላል እና መልካምነትን ከተጠቀመ ነገ ሀገር የሚያወራለትን ታሪክ መጻፍ የሚችል ነው። ዛሬ ያለውን ክፋቱን፣ ተንኮልን፣ ምቀኝነትን፣ ቂምን ምናምን ትቶ ሰላምን፣ ፍቅርን፣ እድገትን፣ ብልጽግናን መመኘት ከቻለና መስራት ከቻለ ሀገራችን ያሰብንባት ደረጃ ትደርሳለች ብዬ አስባለሁኝ። እባካችሁ ደም ለግሱ። እየመጣችሁ ለግሽ እኔ ለግሰሻታችሁ በእውነት እሺ። ለግሰ ፍል ጀምሮ እስካሁን እየለገስኩ ቢያንስ በዚህ አመት አለገስኩም። እንግዲህ እንለግሳለን ማለት ነው። ጎሽ ጎሽ። እሺ ይምስ። እሺ ቴንክ ዩ።